ልጆቼ የአብ የወልድ የመንፈስ ቅዱስ ልጆች ሁላችሁም ሰላም ባለው ብያላችሁበት እንደምን አላችሁ? እንግዲህ አሁን ወደ ቤተልሔም እየሄድን ነው። ለቤተልሔም እየዘመርን እግዚአብሔርን ያመሰገንን ስብሐት ለእግዚአብሔር በሰማያት ምድር ስምረቱ ለሰብ እያልን እየዘመርን ነው። ሳር ቅጠሉ ሰርዶ ሰንበሌጥ ቀጤማው እያልን የትናንትናውን የአባቶቻችንን መዝሙራት እየዘመርን ነው የመጣ ነው። እዚህ ቤተልሔም ከተማ እንገኛለን። ቤተልሔም በፍልስጤም የመንግስት አስተዳደር ስር የምትገኝ ከተማ ነች። ዛሬ አጋጣሚ ደግሞ የስራ ቀን ነው። እዚህ ሀገር እሁድ የስራ ቀን ነው። ያው ከመጀመሪያው አህዱ ከሚለው የመጣ ነው ታውቃላችሁ። እሁድ ማለት አህዱ ከሚለው ከመጀመሪያው ቀን የመጣ ስም ነው። የመጀመሪያው ቀን ማለት ነው። እሁድ ሰንበት ሆኖ የተቆጠረው በክርስቲያኖች የጌታ ቀን ዮሐንስ ላይ ምዕራፍ 1:10 ላይ ከተጠቀሰ በኋላ ሰንበት ሆኗል። እንደዚህ ሀገር እዚህ ሀገር ግን አብዛኛው እሁድ የስራ ቀን ነው። እንደምታዩት መንገዱ ሁሉ ነው። ስታንዳር ነች። አሁንም ድረስ ብዙ ያደገች መንደር አይደለችም። በፖለቲካው ግጭትና ውጥረት ምክንያት ከተማይቷ ብዙ ምጣድ ከተማ አይደለችም። ግን ያው በውስጧ በሚያበራው ታሪክ ምክንያት ቤተልሔም ደማቅ ከተማ ነች። ለኢየሩሳሌም በጣም ቅርብ ነች። እነዚህ ሁሉ የፍልስጤም ግዛት የሚገኙ መኖሪያዎች ናቸው። ቤተልሔም የዳዊት ከተማ፣ የዳዊት ቤተሰቦች የነ ቡኤዝ የነ ዮቤድ የነ ሩት ሀገር ነች። ሩት ከሞዓብ ተነስታ ከመጣች በኋላ ከሞዓብ ጋር የነበረችው በዚህ ከተማ ነው። ዋስዋንለችው የዳዊት ደግሞ ከዳዊት ቤት ነው የሚመጣው። ስለዚህ ባላለች የእግዚአብሔር እርሻ ማለት ነው። ቦታ ስለሆነ ትበላለች። ስለሆነ በቤተልሔም ተወለደ፣ በዚህ ተወለደ እና እንግዲህ ቤተልሔም የእንጀራ ቤት ነው የምትባለው። እኛ ክርስቲያኖች የህይወት እንጀራ ክርስቶስ በዚህ ስለተወለደ የእንጀራ ቤት ብለን እንላለን። አይሁድ ደግሞ አይሁድ ግን ስንዴ ብቻ ያለበት ሀገር ስለሆነ ቤተልሔም ብለው ስለሆነ ማለት ነው። አንዳንድ ቦታዎች በሰው ሰራሽ ኮረብቶች አሏቸው ለመከላከያ አገልግሎት የሚውሉ፣ አንዳንድ ቦታዎች ደግሞ ተፈጥሯዊ
እንደምታዩት በርቀት አጥሮች የሽቦ አጥር የብረት አጥር አለ። ሁለት ድርብ አጥር ነው። ዋናው ግን በግንብ የታጠረ ነው። ስቴምና በእስራኤል ነው ታቸው ምክንያቱም እርስ በርሳቸው ይፈላለጋሉ። በሉዓላዊነት ጉዳይ ይጣላሉ። እስራኤል ኢየሩሳሌም የኔ ናት፣ ፍልስጤም ደግሞ ምስራቃዊ ኢየሩሳሌም የኔ ነች፣ ምዕራባዊ ኢየሩሳሌም የኔ ነች ብለው እርስ በርሳቸው ይከራከራሉ። በዚህ ምክንያት ውጥረት፣ ከፍተኛ ውጥረት አለ። ስለዚህ ራሳቸውን ከአደጋ ለመከላከል አገሯን በአጥር አጥራ ነው የምትገኘው። ከአጥሮ ወደዚህ ያለው የፍልስጤሞች አገር ነው። እንግዲህ በዚህ ጉዞ እግዚአብሔር ረድቶን አግዞ ጥሩ መተናል። እናንተም መምጣት ሲፈልጉ የሚቀጥለው ዓመት አብረን እንመጣለን። እግዚአብሔር ቢፈቅድ ቸርነቱን ካበዛ ዕድሜ ከሰጣችሁ እንመጣለን። እንግዲህ ወደ እረኞቹ ቤተክርስቲያን፣ ወደ ሸፐርድ ቤተክርስቲያን ነው የምንሄደው። ጥር ባለችው ቤተልሔም ታማኝ እረኞች ነበሩ፣ መንጋቸውን በትጋት የሚጠብቁ ዛሬም ድረስ መንጋቸውን በትጋት የሚጠብቁ እረኞች፣ ካህናት፣ አገልጋዮች፣ መንጋቸውን በትጋት የሚጠብቁ የባለስልጣን የሀገር መሪዎች ጌታ ፊቱን ያበራላቸዋል፣ ክብሩን ያሳያቸዋል። ምክንያቱም እግዚአብሔር ቸርነት ብዙ ስለሆነ ምሕረቱም ብዙ ስለሆነ ትጋታቸውን ሁልጊዜ ይረሳ ዘንድ እግዚአብሔር አመፀኛ አይደለም። ግዴለሾች፣ እንቅልፋሞች ሳይሆኑ በሌሊት መንጋቸውን በትጋት የጠበቁ እረኞች የጌታን መወለድ በመላእክት ብስራት በኩል ሰምተዋል። የተወደደውን ጌታችን እመቤታችን ክርስቶስን የልደት ዜና መስማት ለዓለም ትልቅ ምስራች ነበር። በተለይ አይሁድ ከጥንት ዘመን ጀምሮ ይወለዳል ብለው የሚጠብቁ መሲሁን የሚወልዱ ህዝቦች ናቸው። የነቢያት ጾም ብለን የምንጾመው ታህሳስ ላይ፣ ህዳር ላይ ይህንን ጾም እየጾሙ እየጸለዩ በትጋት ይጠብቁ ነበር። በእውነት የዘመኑን ትጋት የሚያሳዩ ሰዎች ዛሬም ታያላችሁ። በዚህ ዛሬም ታያላችሁ። ዛሬም ድረስ በጸሎት ቤታቸው ብትተዋቸው፣ በአምልኮ ስፍራቸው ብትተዋቸው አይሁድ በጣም በትጋት ነው የሚጸልዩት። የመሲሁን መገለጥ የሚጠብቁ ናቸው። እስራኤል ኃጢአተኛ ስለሆነች ህዝብ ስለበደለ መሲሁ አልወለድ አለ ብለው የሚሉ ናቸው። ግን ሃይማኖታዊ ትጋታቸውን ስትመለከቱ ትናንት የነበሩ ደግሞ ምን ያህል ትጉ እንደነበሩ ነው የምታዩት። በጸሎት በጾም ይጠብቁ ነበር። ጌታን ፊቱን አብርቶላቸዋል። አላዩትም። ያዩት እረኞች ናቸው። የኢየሩሳሌም ካህናት አለቆችና ጸሐፍት
የዳዊት ልጅ የት ነው የወለደው? ንጉሱ የት ነው የወለደው ሲላቸው ሄሮድስ በኤፍራታ ቤተልሔም ነው ብለው ተናግረው ነበር። ግን እነሱ ሄደው አልተሳለሙ። እንደ ታፔላ በውጭ ብቻ አቅጣጫ የሚሰጡ እንጂ ውስጥ ያልገቡ ነበሩ። ጌታችን ግን ራሱን ለእረኞች አበራ፣ ፊቱን ለእረኞች አሳየ። አዋቂ ነን የሚሉት ወድቀው ትሑታን ተመለከቱት። እንዳያችሁት አሁን የቆማችሁ የቆምንበት ስፍራ ያው እንዳያችሁት እንግዲህ በጎቻቸውን የሚጠብቁ እረኞች ስብሐት ለእግዚአብሔር በሰማያት ወሰላም በምድር ስምረቱ ለሰብእ የሚለውን ዝማሬ ሰማበት። እንግዲህ እንዳያችሁት ነው። እነዚህ ጥንታዊ ቦታዎች ናቸው። ዜና ልደቱን የሰሙ እረኞች የነበሩበት ቦታ ለእግዚአብሔር በሰማያት ምስጋና ይገባል፣ በምድር ላይ ለሰው ሰላም አድርጓል። ስብሐት ለእግዚአብሔር በሰማያት ወሰላም በምድር ስምረቱ ለሰብእ የሚለውን የመላእክትን የአድንቆት መዝሙር የሰማንበት። በእርግጥም እግዚአብሔር ለእኛ ምሕረት ስላደረገ ክርስቶስ ተወልዷል። እግዚአብሔር ለእኛ ቸርነት ስላደረገ ክርስቶስ ጌታችን ንጉሳችን ተወልዷል። ይሄ እንዳለ የጥንቱ ስፍራ ነው። እንዳያችሁት እግዚአብሔር በምሕረቱ ገናና የተናቁት አባት መሆኑን ያየንበት ቦታ ነው። እንግዲህ ይህንን ይመስላል። ደግሞ የልደቱን በቀጣይ እናሳያችኋለን። እግዚአብሔር ይባርካችሁ።